በዘፈቀደ ከአንደበታችን የምናወጣው ቃል ለሰሚውና ይዞት ለሚመጣው ለውጥ ተጠንቅቀን የምናወጣው ቃል Words have the power to change the world. ቃላት ዓለምን የመለወጥ ኃይል አላቸው። ቃላት አንድ ሊያደርጉን ወይንም ሊከፋፍሉን ይቻላቸዋል። Words have the power to unite or divide us. ጃፓናዊ ሳይንቲስት እና ጸሐፊ ዶክተር ማሳሩ ኦሞቶ ጥሩ ማሳያ አላቸው። The Hidden Message in Water ለንባብ የበቃ ጥሩ ሽያጭም የተደረገበት መጽሐፍታቸው ነው። መጽሐፉ በቤተ ሙከራ ተመራምረው የደረሱበትን ውጤት የያዘ ነው። ዶክተር ማሳሩ ኦሞቶ ማወቅ የፈለጉት የሰዎች ሐሳብና ስሜት በውሃ ሞለኪውል ላይ ምን አይነት መዋቅራዊ ለውጥ ያመጣል የሚለውን ነው። ለምርምር የቀረበው ውሃ በተለያዩ እቃዎች ላይ ሆኖ የሰው ስሜትና ሐሳብ ተደጋግሞ እንዲነሳበትና እንዲለጠፍበት ተደርጓል። የውሃው ሞለኪውል መዋቅርም በመልክ ተጽኖ ይደርስበታል የጥናቱ ማጠንጠኛ ነው። የጥናቱ ውጤትም ለምሳሌ የምስጋና፣ የፍቅር፣ የሰላም፣ የሙዚቃ ቃል ተደጋግሞ የተነገረበትና የተለጠፈበት ውሃ ሞለኪውሉ ሲታይ እጅግ ውብና የሚያምር ክሪስታልን ሰርቶ በመገኘቱ ጥሩ ቃልና ሐሳቦች በውሃ ላይ የሚያመጡት ለውጥ ማየት ተችሏል። ጥላቻ፣ ክፋት፣ ተንኮል፣ ስድብ የተለጠፈበት ውሃ ሞለኪውል ደግሞ እጅግ የተዘበራረቀ፣ የተዛባና የሚያስጨንቅ ክሪስታል ሰርቶ ታይቷል። ጥናቱ ውሃ ለተለያዩ ስሜቶች ተጋላጭና የሞለኪውል መዋቅሩም በእጅጉ ለውጥ እንደሚያሳይ ያረጋግጧል። ቃላት በሰው ልጅ የዕለት ተዕለት ኑሮ ላይስ ምን ኃይል አላቸው? ቃል በጣም ፓወርፉል ነው። ለሰው ልጅ ከሰጡ ከባድ ኃይሎች ውስጥ ፓወር ነው ምንላቸው ውስጥ ቃል ትልቁ ነው። ይሄንን ኃይል ሰዎች ለኢንስትሩመንት ነው እንዳሉ ኃይል ነው ካለን ኃይልን ሰው ለመልካምም ለአጥፊ ጎኑም ሊጠቀመው ይችላል ማለት ነው። በፍርድ ለሞትም በፍርድ ለነጻነትም የሚያደርሰው ቃል ነው። ቃል ያድናልም ይሰብራልም። የሐሳባችን ተሸካሚ የሆነው ቃል እንዳጠቃቀማችን ራሳችን ላይ እንዲሁም ሰዎች ላይ ምን ይፈጥር ይሆን? አብዛኞቹ ፍቾች፣ ግጭቶች፣ ጸቦች የትኞቹ የሚጀምሩት? የመጀመሪያው መሳሪያ የሚወረወረው በቃል ነው። የመጀመሪያው የጦር መሳሪያ ለግጭት ቃል ነው የሚባለው። ስለዚህ ያ ካንደበት የሚወጣው ቃል በሌላኛው ሰው ላይ የሚያመጣው ጉዳት በጣም ሰፊ ነው። ህይወቱንም ሊቀይር በመልካምም ማለት ነው፣ ህይወቱንም ሊያበላሽ የሚችል ማለት ነው። ብዙዎቹ በቃላት ምክንያት ህይወታቸው የተበላሸ አለ፣ በቃላት ምክንያት ደግሞ ህይወታቸውም የቀና ሰዎች አሉ። ስለዚህ ይሄው ቃል ህይወቱንም ካበላሸ ህይወቱንም ካቀና ምን ያህል ኃያል እንደሆነ መገንዘብ እንችላለን ማለት ነው። ከአንደበታችን የሚወጣው ቃል በንዝረትና ድምጽ ታጅቦ መሆኑ ቃላት ከኃይል ጋር እንዲደርሱ ያደርጋል። ደግሞ ቃላት ሲደጋገሙ የሰውን ህይወት ከናካቴው ይቀይራሉ። አትችልምን ለአንድ ሰው ደጋግሙለት፣ ከዚያ ሂደት በኋላ ራሱ አልችልም ይላል። በተቃራኒው ጥሩ ቃልም እንደዚያው። ሁሉም እምነቶች የስነ ልቦናውም ሳይንስ ቃል አዳኝም አሰናካይም መሆኑን ያረጋግጣሉ። የቀን ተቀን የተንሻፈፈ አካሄዳችን እንደ ሀገር ያለንን ምስልም እየቀየረው ለመሆኑ ማሳያው ብዙ ነው። ተግባቦታችን ታዲያ እንዴት ይታረቅ? በኮሚኒኬሽን ሳይንስ ውስጥ ሶስት ነገሮች አሉ። ቶት ላንጉጅ ኤንድ ሚኒንግ አለ። ስለዚህ መጀመሪያ ቃሉን ከመጠቀም በፊት ውስጤ ያንን ቃል ለመጠቀም አስበዋለሁ ማለት ነው። ስለዚህ ኔጌቲቭ ባሰብኩ ቁጥር ደግሞ ሰውነቴ ውስጥ ያሉ ሲስተሞች ጠቅላላ በኔጌቲቭ ነው አክት የሚያደርጉት ማለት ነው። ስለዚህ ለእኔም አይጠቅመኝም። ሁለተኛ ደግሞ ያ ቃል ካፌ ሲወጣ በተቀባዩ ዘንድ ላይ ወይም በሚወረውረው ሰው ዘው ላይም ኔጌቲቭ ኤነርጂ ነው ማስተጋባው። ስለዚህ የዛን ሰው እኛ በቀላል የወረወርናት ቃል የዛን ሰው ቀኑን ከማበላሸት እስከ ህይወቱን እስከ ማበላሸት ትሄዳለች። ተነሳሽነቱን፣ አቅሙን፣ ፖቴንሻሉን ሁሉ የምትገለው ያቺ ከአንደበታችን የወጣች ቃል ነው። ኢቭን በዘመናዊ ኮሚኒኬሽን ውስጥ እኮ ምንድነው ይባለው? ክሪቲሳይዝ ዊዛውት ኦፌንዲንግ ነው ይባለው። ትችትን ሳታስቆጣ አቅርብ ነው፣ ወይም ሳታበሳጭ አቅርብ ማለት ነው። ኦፌንሲቭ መሆን የለበትም ነው። ኦፌንስ በራሱ ኔጌቲቭ ስለሆነ ማለት ነው። ስለዚህ በእለት ተዕለት መስተጋብራችን ውስጥ ወይም ተግባቦታችን ውስጥ መጠንቀቅ ያለብን ነገር የምናገረው ቃል ምን ያህል ኮንስትራክቲቭ ነው፣ ገንቢ ነው። ገንቢ ካልሆነ ቢቀር ነው የሚሻለው። ያ ቃል ባንጠቀመው ይመረጣል።